ሰላም እንዴት ቆያችሁኝ? ዛሬ የጉልባን አሰራር ነው ይዤ የመጣሁት። ባቄላ፣ ስንዴ፣ ጨውና ሚጥሚጣ አለኝ። በመጀመሪያ ስንዴውን እጥብ አድርጌ እጠደዋለሁ። እንደዚህ በሰል ሲል ባቄላችንን እናስገባለን። መጀመሪያ ስንዴውን የምንጨምረው ቶሎ የባቄላው ስለሚበስል ቀድመን ስንዴው ማብሰል አለብን። ጨው ጥቂት ጨምራለሁ። አሁን እንደዚህ ቆንጆ ሆኖ በስሏል። የጉልባን አዘገጃጀቱ ቦካ የማለት ነገር አለው እና የመያያዝ እንደዛ ሲሆን ነው ቆንጆ የሚሆነው። እንደዚህ አድርገን አሳምረን ሰርተነዋል። የዛሬ ቪዲዮአችን ይህንን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ቆዩ።